ኢትዮጵያ የበርካታ የተፈጥሮና ባህላዊ ቅርሶች ባለቤት መሆኗና በዩኔስኮ መመዝገባቸው አለም አቀፋዊ እውቅና እንድታገኝ አስተዋጽኦ አድርገዋል ይሁንና እነዚህ ተፈጥሮዊና ባህላዊ ቅርሶችን የሚፈለገውን ያህል የማጎልበት የመጠበቅና የማስተዋወቅ ስራዎች መሰራት እንዳለበት የዘርፉ ባለሙያዎች ይናገራሉ አሁን አሁን የተጀመሩ ስራዎችና ጥረቶች ቢኖሩም ይበልጥ ሊጠናከር ይገባል ሲሉ በቱሪዝም ሚኒስቴር የቱሪዝም መዳረሻ ልማት ዳይሬክተሩ አቶ ሙሳ ከድር ገልጸዋል የመስቀል ደመራና የጥምቀት ባላት በዩኔስኮ በአለም አቀፍ ቅርስነት መመዝገባቸው ቅርሶቹ በአግባቡ እንዲጠበቁና እንዲተዋወቁ በማድረግ የኢትዮጵያን መልካም ገጽታ ለማስተዋወቅ ከፍተኛ ፋይዳ እንዳላቸውም አቶ ሙሳ አብራርተዋል ኢትዮጵያ ብዙ የቱሪዝም ሀብቶችን በዩኔስኮ በማስመዝገብ አንደኛ ነች በመጠቀም ግን ሊስት ነው ያ የሆነ ለምንድን ነው የመጠበቅ ስራው ጥሩ ነው እንዳልኩ የመነቃቃቱ ነገር ግን እነዚን ነገሮች ወደ ኢኮኖሚያዊ ፋይዳ ለመቀየር የቤት ስራውን በደንብ ማጠናቀቅ መዳረሻዎቹን ማልማት መጠበቅ ከዛ በኋላ ደግሞ ተገቢ የሆነ ኤፊሽንት የሆነ የማርኬቲንግ ሲስተም ነው የሚያስፈልገን ለዛ ነው የዴቨሎፕመንቱ የማርኬቲንጉ ስራ ተያይዞ ካልተነሳ እኩል ሚዛ አለ ብቻ አስቀምጠን ካየን የማርኬቲንግ ስራ የመሸጥ ነው ተናግሮ የማሳመን ነው የአገር ውስጥ ስራው ግን ሪሶርሶቹን የማቆየት በላያቸው ላይ ሴቶችን የመጨመር አዳዲስ ነገሮችን ኢኖቬት የማድረግ ነገር ስለሚጠይቅ የዴቨሎፕመንቱ ና የኮንዘርቬሽን ስራ በአመዛኙ በጣም ከፍተኛ የሆነ ኢንቨስትመንትና ጥረት የሚጠይቅ ነው ኢትዮጵያ በቱሪዝም ዘርፉ ያላትን እመቃብት በአግባቡ በማጎልበት ና ዘለቄታዊ ተጠቃሚነትን ለማሳደግ የተለያዩ ስራዎች እየተከናወኑ መሆኑን የሁሉም አካላት ተሳትፎ የሚጠይቅ ነውም ብለዋል በዩኔስኮ እውቅና ማግኘት ማለት በአለም አቀፉ ማህበረሰብ የትኩረት ማዕከል ለመሆን አንድ ጥሩ አጋጣሚ ነው ሁለተኛ ደግሞ የሀብቶቹ ባለቤት የሆነው